ብስም ኣብ ወወልድ ወመንፈስ ቅዱስ አህዱ አምላክ ብቅድስቲ ስላሴን ዛ ኣመኖት ማሃፀን ክህ ደከ ሰይጣን ወቅድ መዛቲ መ ቤተ ክርስቲያን እንተይ እቲ ስም እየ ማርያም ፀዮን ላለም ኣለም በስማ ወወልድ ወመንፈስ ቅዱስ አህዱ አምላክ ኣመ እስራ ወሰሙኑ ለናሃሴ በዛቲ ዕለት ኣዘዝን አበዊን መምህራን ቤተ ክርስቲያን ከመ ንግበር ተዝካሮም ሙሉ ኣበዊን ኣብርሃም ይሳቆያ ይቆብ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስቅና የያይቆብ መታሰቢያቸው እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን ከእርሳቸውም ለዘለዓለም የሚኖር ርስትን ተቀብለናልና የሊህንም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማነው ነው ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው ከአገርህ ወጥተህ ከዘመድህ ከአባትህ ወገን ተለይተህ እኔ ወደማሳይ ምድር ሂድ ታላቅ ህዝብ አድርገሃለሁ ስምህንም ከፍ ከፍ አድርገዋለሁ የተባረክም ትሆናለህ የሚያከብርህንም አከብራቸዋለሁ የሚረግሙህንም እረግማቸዋለሁ የዚህ ዓለም አሕዛብም ሁሉ በአንተ ይከብራሉ አብርሃምም እግዚአብሔር እንዳዘዘው ሄደ የወንድሙን ልጅ ሎጥንና ሚስቱ ሳራንም ከእርሱ ጋር ወሰደ አብርሃምም ከካራን በወጣ ጊዜ ዕድሜው ሰባ አምስት ዘመናት ሆኖት ነበር በካራንም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነአን ምድር ደረሱ አብርሃም ያችን አገር ረጅም እንጨት እስካለበት እስከ ሴኬም ድረስ ዞራት የከናአንን ሰዎች ግን የዚያን ጊዜ በዚያች ሀገር ነበሩ እግዚአብሔርም ለአብርሃም ተገልጦለት ይች አገር ለልጆች ይሰጣል ይችን ለልጆች ይሰጣት አለሁ አለው አብርሃምም በዚያ ለተገለጠለት ለእግዚአብሔር መስዋይትን አዘጋጀ ከዚያም ወደ ምስራቅ ወደ ቤቴል ሄደ በቤቴልም በጋይ በኩል በስተምኩራብ ድንኳኑን ተከለና በዚያ ተቀመጠ በዚያም ለእግዚአብሔር መሰዊያ ሠራ የእግዚአብሔርንም ስም ጠራ አብርሃምም ከዚያ ተነስቶ ሄደ በዚያም ሊኖር ወደ አዜብ ተጓዘ በአገርም ረሃብ በጸና ጊዜ አብርሃምም በዚያ ሊኖር ወደ ግብፅ ወረደ በአገሩ ረሃብ ጸንቷልና አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲሆነ አብርሃምም ሚስቱን ሳራ እንዲህ አላት አንቺ መልከ መልካም ሴት አውቃለሁ የግብጽም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል አንቺንም በሕይወት ያኖሩሻል እንግዲህ ስለ አንቺ ይራሩልኝ ዘንድ በአንቺ ዘመንም ነብሴ ትድን ዘንድ እኔ እህቱ በያቸው አብርሃም ወደ ግብፅ በደረሰ ጊዜ እንዲሆነ የግብፅ ሰዎች ሚስቱን እጅግ መልከ መልካም እንደሆነች አዩት የፈርዖን ሽማምንቶችም አይተው ወደ ፈርዖን ወሰዷት ወደ ቤቱም አገቧት ስለ እርሷም ለአብርሃም በጎ ነገርን አደረጉለት ሴቶች አገልጋዮችንና ወንዶች አገልጋዮችን ላሞችንና በጎችን በቅሎዎችንና ገመሎችን አህዮችንም አገኘ እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንንና ቤተሰቡን ጽኑ ስቃይን አሰቃያቸው ፈርዖንም አብርሃምን ጠርቶ በኔ ያደረግከው ይህ ነገር ምንድን ነው ሚስት መሆኗን ያልነገርከኝ ለምንስ እህቴናት አልከኝ ሚስት ልትሆነኝ ወስጃት ነበር አሁንም ሚስትህ ያቻት ይዛሃት ይሄዳለው ፈርዖንም አብርሃምንና ሚስቱን ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖቹን አዘዘ ከዚህም በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት እንዲህም አለው በፊት የሄድኩ ፈጣሪ እግዚአብሔር እኔ ነኝ በፊት የበጎ ነገርን አድርግ ንጹህም ሁን በእኔና በአንተ መካከል ኪዳኔን የናጸናለሁ ፈጽሜም አበዛሃለሁ ለብዙ አሕዛብም አባት ትሆናለህ እንግዲህም ስምህ አብርሃም አይባልም አብርሃም እንጂ አብርሃም አይባልም አብርሃም እንጂ እጅግም አበዛሃለሁ አይዛብ ነገሥታትም በአንተ እንዲወለዱ አደርጋለሁ አብርሃም በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት አይኖቹንም አቅንቶ በተመለከተ ጊዜ እነሆ ሶስት ሰዎች በፊቱ ቆመው ነበር አይቶም ከድንኳኑ በር ሊቀበላቸው ሮጠ በምድር ላይ ምሰገደ እንዲህም አለው አቤቱ በፊት ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ ውሃ አምጥተን እግራችሁን እንጠባችሁ ከጥላው ረፉ እንጀራም እናመጣላችኋል እና ብሎ ከዚህም በኋላ ወደ አሰባችሁ ትሄዳላችሁ እንዳልክ እንዲሁ አድርግ አሉት አብርሃምም ወደ ሚስቱ ወደ ሳራ ሮጦ ወደ ድንኳን ገብቶ እንዲህ አላት ቶሎ በይ ሶስቱን መስፈሪያ ዱቄት አቡክተሽ አንድ ዳቦ ጋግሪ ለአብርሃም ሁለተኛ ላሞች ወዳሉበት ሮጠ አንድ የሰባ ወይፈን ወሰደና ለብላቴናው ሰጠው ወርሱን ፈጥኖ አዘጋጀው ማርና እርጎ ያዘጋጀውንም ስጋ አምጥቶ አቀረበላቸውና በሉ እርሱ ግን ቁሞ ያሳልፍላቸው ነበር እርሱ ሚስትህ ሳራ ወዴት ናት አለው እነሆ በድንኳን ውስጥ አለች አለው በተመለስኩ ጊዜ የዛሬ አመት እንደ ዛሬው ወደ አንተ መጣለው ሳራ ወንድ ልጅን ታገኛለች አለው ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህን ሰማች አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸው አልፎ ነበር ሳራንም የሴቶች ልማት ትቷት ነበር ሳራም ለብቻዋ ሳቀች በልቧ እንዲህ ብላለችና እስከ ዛሬ ገናነኝን ነኝን ጌታዬም አርጅቷል እግዚአብሔርም አብርሃምን እንዲህ አለው ሳራ ለብቻዋ ምን አሳቃት እስከ ዛሬ ገና ነኝን በእውነትስ እወልዳለሁን ጌታዬም አርጅቷል እኔም እንሆ አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን በቀጠርኩ አመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛ ወርዋ ልጅን ታገኛለች የዚህ አባት ተጋድሎ ትሩፋቱ ርኅራሄው ጽድቁም ብዙ ነው ሁልጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበር ስለዚህም ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባው ሆነ አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ በሱሪና በቃዴስ መካከልም ኖረ በጀራራም ተቀመጠ አብርሃምም ሚስቱ ሳራን እህቴናት አላቸው አብሜሌክ ምልኮ ሳራን ወሰዳት በዚያችም ሌሊት ሜሌክ ተኝቶ ሳለ እግዚአብሔር ወደ ሜሌክ ገባ በህልም እንዲህ አለው እሷ የጎልማሳ ሚስትናትና ስለዚች ስለ ወሰድካት ሴት እንሆ አንተ ትሞታለ ሜሌክ ግን አልነካትም ነበር አብሜሌክም እንዲህ አለ በውኑ ያላወቀ ሰውን ታጠፋለህን እሱ ቴናት አለኝ እሷ ወንድሜ ነው አለችኝ ይህንንም ስራ በንጹሕ ልቤ በንጹሕ እጄ አደረግኩት እግዚአብሔርም በህልም እንዲህ አለው እኔም በየውሃትነት እንዳደረግከው አውቅያለሁና ራራሁል ኃጢአትም እንዳትሰራ ጠበኩህ ስለዚህም እንድትቀርባት አልተውኩሁም አሁንም ለዚያ ሰው ሚስቱን መልስለት ነቢይ ነውና ስለአንተ ይጸልይልህ አንተም ትድናለህ ባትመልስለት ግን አንተ ሞትን እንድትሞት ያንተ የሆነው ሁሉ እንዲጠፋ እወቅ አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግሥቴ ላይ ያደረግከው ምንድር ነው ማንም የማይሰራው ታላቅ አጢአት ነው ይህንን ያደረክብን ምን አይተህ ነው አለው አብርሃምም እንዲህ አለ ምናልባት በዚህ ቦታ እግዚአብሔርን መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው ዳግመኛም በእውነት ከእናቴ ከዳግመኛም በእውነት ከእናቴ ያይደለች ከአባቴ ወገን የሆነች ህቴናት ሚስትም ሆነችኝ እግዚአብሔር ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርግል አድርግልኝ በገባንበትም ቦታ ሁሉ ወንድሜ ነው በይ አልኳት አብየሜልክም ምዝምዝ ብርን ሴቶች አገልጋዮችና ወንዶች አገልጋዮች ላሞችና በጎችንም አምጥቶ ለአብርሃም ሰጠው ሚስቱ ሳራንም መለሰለት አብርሃምም ወደ እግዚአብሔር ለመነ እግዚአብሔርም አብሜሌክን ፈወሰው ሚስቱንም ባሮቹንና ቤተሰቦችንም ልጆችንም ሁሉም ወለዱ ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማይፀንን ሁሉ በአፈአ በውስጥ ዘግቶ ነበርና ከዚህም በኋላ በጎ ተጋድሎውን ፈጽሞ እግዚአብሔርንም አገልግሎ በመቶ ሰባ አምስት ዕድሜው ወደ ወደደው እግዚአብሔር ሄደ ለእግዚአብሔር ምስጋና ይሁን እኛንም በአባቶቻችን በአብርሃም በአብርሃም ጸሎት ይማረን በረከቱም ከእኛ ጋር ትኑር ለዘላለሙ አሜን ሰላም ለከ ለፍኖተ ጌጋይ ዘኤተለውኮ በሀዲገ ጌጋይ ሀውኮ አብርሃም ፍጹም በሂሩት ወበአምልኮ እግዚአብሔር አኤበየከ ወባረከከ ባርኮ እስመሰመየከ ዲበብድር አርኮ በዚች ቀን ዳግመኛ የአባቶችን የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የረፍቱን መታሰቢያ እንድናደርግ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን ይህ ጻድቅ ይስሐቅን በልዑል አምላክ ብስራት ተወለደ ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌው አደረገው አብርሃምን እንዲህ ብሎታልና የምትወልደው ልጅ ይስሐቅን ከአንተ ጋር ውሰደውና ወደ ላይኛው ተራራ ሂድ እኔ ወደ ወደ አንዱ ተራራ ላይ አውጥተ በዚያ ሰዋው አብርሃምም በጠዋት ተነስቶ አህያውን ጫነ ልጁ ይስሐቅንና ሁለቱ ብላቴኖቹን ወሰደ ለመሥዋዒትም እንጨትን ፈልጦ አሸክሞ ሄደ በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ አብርሃምም በአይኑ ቃኘ ቦታውንም ከሩቅ አየ አብርሃምም ብላቴኖቹን እናንተ አህያውን ይዛችሁ ከዚህ ቆዩ እኔና ልጄ ግን ወደ ተራራ እንሄዳለን ስግደትም ሰግደንም ወደ እናንተ እንመለሳለን አላቸው አብርሃምም መስዋይት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው እሱም ወቅለምቱንና እሳቱን በእጁ ያዘ ሁለቱም በአንድነት ሄዱ ይስሐቅም አባቱ አብርሃምን አባ አለው እርሱም ልጄ ነው አለው እነሆ እሳትና እንጨት አለ መስዋይት የሚሆነው በጉ ወዴት ነው አለው አብርሃምም መስዋይት የሚሆነውን በግ እግዚአብሔር ያዘጋጃል አለው አብርሃምም አብረውም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ አብርሃምም በዚያ መሰዊያን ሰራ እንጨቱንም ደረደረ ልጁ ይስቅንም አስሮ ጠልፎ በመሰዊያው በእንጨቱ ላይ በልቡ አስተኛው አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወቅለምቱን አነሳ እግዚአብሔር አብርሃምን አብርሃም አብርሃም ብሎ ጠራው እርሱም አቤት አለ በልጅ ላይ እጅን አትዘርጋ ምንም እናታደርግበት አንተ እግዚአብሔርን እንደምትፈራው አሁን አወቅኩ ለምትወደው ለልጅ አራራሃለትምና አለው አብርሃምን በተመለከተ ጊዜ ቀንድና ቀንዱ ቤቅ የተያዘ አንድ በጋየ አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋው ይህም ንጹህ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ ነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ እርሱም በአባቱ በአብርሃም ህሊና ፍጹም መስዋይት ሆነ ከዚያም በኋላ ይስሐቅን መቸገርና ስደት አግኝቶታል በአባቱ በአብርሃም ዘመን ከሆነው ሌላ በሀገር ረሀብ ሆኖ ነበርና የፍልስጤም ንጉስ አብሜሌኮዳለበት ወደ ጌራራ ይስቅ ሄዶ በዚያ ተቀመጠ የሀገር ሰዎች ሚሳቅን የሚስቱን የርብቃን ነገር ጠየቁታ እርሱም እህ ቴናት አላቸው ስለ ሚስቱ ስለ ርብቃ የዚያች ሀገር ሰዎች እንዳይገድሉት ሚስቴናት ብሎ መናገርን ፈርቷልና መልከ መልካም ነበረች ና በዚያም ብዙ ዘመን ወረ አቬሜሊክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው አቬሜሊክም ይስሐቅን ጠርቶ እህቴናት አልከኝ እንጂ ሚስት ምስትህናት አለው ይስሐቅም በርሷ ምክንያት ይገድሉኛል ብዬ ነው አለው አቤሜሌክም ይህን ያደረክብኝ ነገር ምንድነው ከዘመዶቼ የሚሆን አንድ ሰው ከሚስት ጋር ሊተኛ ጥቂት ቀርቶት ነበር ባለማወቅም ኃጢአትን ልታምጥ ነበር ንጉሱም የዚህን ሰው ሚስቱን የነካ ሁሉ ፍርዱ ይሙት በቃ ነው ብሎ ህዝቡን አዘዛቸው ይሳቅም በዚያች ምድር ዘርን ዘራ መቶ ጽፍም ሆነለት እግዚአብሔርም ባረከው ከፍ ከፍም አለ እጅግም ገነነ ወንድ ባሪያን ሴት ባሪያን ላምን በግን አብዝቶ ገዛ የፍልስጤም ሰዎችም ቀኑበት በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው አፈርንም መሏቸው አቤሜሌክም ይስቅን ፈጽምህ በርትተህብናልና ከእኛ ተለይተህ ይድ አለው ይስቅም ከዚያ ተነስቶ በጀራራ ሸለቆ ሰፍሮ በዚያ ተቀመጠ ይስቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው አብርሃምም እንደ ጠራቸው ጠራቸው የይስሐቅ አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ የውሃ ምንጭ አገኙ የይስሐቅ እረኞችና የጌራራ እረኞች ውሃ የኛ ነው የኛ ነው በማለት ተጣሉ ያቺ ምንም የውሃ ጉድጓድ የአመዝ ጉድጓድ ብሎ ጠራት አምፀውበታልና ይሳቅም ከዚያ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ በእርሷም ምክንያት ተጣሉት ስሟንም ጠብ ብሎ ጠራት ከዚያም ተጉዞ ሄዶ ሌላ ጉድጓድን ቆፈረ በእርሱም ምክንያት ግን አልተጣሉትም ስሙንም ሰፊ አለው ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል ከዚህም በኋላ ሁለት ልጆችን የሳውንና የአይቆብን ወለደ ይስቅም የሳውን ጽኑ ኃይለኛ ስለሆነ ይወደዋል ይሳቅም አርጅቶ አይኖቹ ፈዘው የማያይ ከሆነ በኋላ እንዲ ሆነ ታላቁ ልጁ የሳውን ጠርቶ እነሆ አረጀው የምሞትበትንም ቀን አላውቅም ማደኛ መሳሪያህን የፍላጻ መንደፊያህን ይዘህ ወደ በረሃ ውጣ ሳልሞት ነፍሴ እንድትመርቅህ እበላ ዘንድ እንደምወደው አድርገህ አምጣልኝ አለው ርብቃም ልጁ ኤሳውን እንዲህ ሲለው ይሳቅን ሰማችው የሳውም ወደ አደን ሄደ ርብቃም ታናሹ ልጇ ያይቆብን እንዲህ አለችው እነሆ አባት ወንድምህን የሳውን ሳልሞት በእግዚአብሔር ፊት እንድመርቅ ከአደንከው አዘጋጅተ የምበላውን አምጣልኝ ሲለው ሰምቸዋለሁ አሁንም ልጄ ሆይ በማዝ ነገር እሺ በለኝ ወደ በጎቻችንም ሄደ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጅቸ አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅ ወስደህ ለአባትህ እንድትሰጠው አለችው ያይቆብም እናቱ ርብቃን እንዲህ አላት እነሆ ወንድሜ እሳው ጠጉራም ነው እኔ ግን ጠጉራም አይደለሁ ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትበት ሆናለሁና ምርቃት ያይደለ በላይ መርገምን አመጣለሁ አላት እናቱም ልጀው ሆይ መድገ ምህ በኔ ይሁን ቃሌን ብቻ ስማኝ ሂድና የምልህን አምጣልኝ አለችው ሄዶውም ለእናቱ አመጣላትና አባቱ እንደሚወደው አድርጋ መብሉን አዘጋጀችለት ርብቃም ከእርሷ ዘንድ የነበረው የአማረውን የታላቅ ልጇ የኤሳውን ልብስ አምጥታ ለታናሹው ልጇ ለያይቆብ ለበሰችው ያንንም የሁለቱን ጠቦቶች ለምድ በትክሻውና በአንገቱ ላይ ያደረገችለት ያንን ያዘጋጀችውን እንጀራና ጣፋጭ መብልን ሊያይቆብ በእጁ ሰጠችው ወደ አባቱ ገብቶ አባቴ ሆይ አለው ም እነሆይ ልጄ ሆይ አንተ ማንህ አለው ያይቆብ ምኔ የበኩር ልጅ የሳው ነኝ ያልከኝን ተነሳና ተቀመት ከአደንኩትም ብላና ነብስህ ትመርቀኝ ዘንድ አለው ይሳቅም ልጁን ልጀ ሆይ ፈጥነ ያገኘ ይህ ምንድን ነው አለው እርሱም ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው ይሳቅም ልጄ ቅረበኝ ልዳስስህ እስቲ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው በቀረበም ጊዜ ዳሰሰውም ቃልህ የያይቆብ እጆችህ ግን የኤሳው ናቸው አለው ልጄ አድነ ያመጣህልኝን በልቼ ነፍስ የትመርቅ ዘንድ አምጣልኝ አለው አቅርቦለት በላ ወይንም አመጣለትና ጠጣ ይሳቅም ልጄ ቅረበኝና ሳመኝ አለው ቀርቦም ሳመው የልብሱንም ሽታ ሸተተው እነሆ የልጄ ልብሽ ሽታው እግዚአብሔር እንደባረከው እንደ ዱራ አበባ ሽታ ነው አለ እንዲሁም ብሎ መረቀው ከሰማይ ጠል ከምድር ስብ ይስጥህ ስንዴንም ስንዴህን ወይንህንና ዘይትህን ያብዛልህ አሕዛብም ይገዙልህ አለቆችም ይስገዱልህ ለወንድሞች ጌታሁን የአባትህም ልጆች ይስገዱልህ አንተን የሚመርቅ የተመረቀ ይሁን የሚረግምህም የተረገመ ይሁን ይህም በእግዚአብሔር ፈቃድ ሆነ ይህም አባት ይሳቅ ወደ መቶ ሰማንያ ዘመን ደረሰ አባታችን ይሳቅም እንዲህ ብሎ ተናገረ ከዚህም በኋላ መልከ መልአክ ወደ ሰማይ ወሰደኝ አባቴ አብርሃምን አየሁትና ሰገድኩለት እርሱም ሳመኝ ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከኔ ጋር ሄዱ እኔም ወድቄ ከአባቴ ጋር ሰገድኩ የሚያመሰግኑ መላይት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው እያሉ ጮሁ! አባቴ አብርሃምን እኔ በቦታዬ ልዩ ነኝ ሰው ሁሉ ልጀን በወዳጅ የይስቅ ስም ቢሰይም በቤቱ ውስጥ በረከቴ ለዘላለም ይኖራል የቡሩክ ወገን የሆንክ አንተ ቡሩክ አብርሃም ወይ መምጣት መልካም ነው አሁንም በወዳጅ በልጅ ይስቅ ስም የሚለምን ሁሉ በረከቴ በቤቴ ውስጥ ለዘላለም እንዲኖር ቃል ኪዳኔ ናጽናለታለሁ አለው ትሩፋቱን ቅንነቱን ገድሉን የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማ ያልፈውን መንግስት ሰጠዋለሁ አብርሃምም እንዲህ አለ አባቴ አለሙን ሁሉ የያዘ አብ ሆይ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነት ትገናኘው አንተ ቸር መሐሪ ነህና እንጀራ የሌለው ችግረኛ ቢሆንም ጌታም እንዲህ ብሎ መለሰለት በወዳጅ በይስሐቅ መታሰቢያው እለት ከሌሊት ጀምሮ በጸሎት ይትጋ አይተኛ እኔም መንግስቴን ከሚወርሱ ጋራ ከበረከቴ ሰጠዋለሁ አባቴ አብርሃምም ሁለተኛ እንዲህ አለ በሽተኛ ድዊ ከሆነ ቸርነት ታግኘው ጌታም እንዲህ አለ ጥቂት እጣን ያግባ እጣንን ካላገኘ የቃል ኪዳኑን መጽሐፍ ፈልጎ በልጅህ በወዳጅ በይስቅ መታሰብ ያቀን ያንብበው ማንበብም የማያውቅ ከሆነ ወደሚያነብለት ሄዶ እሷን አስነብቦ ይስማ ከነዚህም ይህን ማድረግ ካልቻለ ወደ ቤቱ ገብቶ ደጁን ይዝጋ እየጸለየ መቶ ስግደቶችን ይስገድ እኔም የሰማይ መንግስት ልጅ አድርገዋለሁ። ለቁርባን የሚሆነውንና መብራትን ያገባ እኔ ያልኩትን ሁሉ የሚያደርግ እሱ የመንግሥት ሰማያ ትንርስት ይቀበላል ቃል ገድሉን ትሩፋቱ ለመጽሐፍ ልቡን ያበረታውን እኔ ስሙን በህይወት መጽሐፍ እጽፈዋለሁ አለሁ በሽው ዓመት ምሳ ላይም ይገኛል እግዚአብሔር ይህን ብዙ ነገርን በተናገረ ጊዜ የአይቆባይቶ በመንገድ ነብሱን መብሱ ተመሰጠች ይስቅም የአይቆብን አንስቶ ልጅ ሆይ ዝም በል አትደንግጥ ብሎ ጠቀሰው ከዚህም በኋላ ሳመውና በሰላም አረፈ ከየሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ ለእግዚአብሔር ምስጋና ይሁን እኛንም በይስቅ አማላጅነት ይማረን በረከቱም ከእኛ ጋር ትኑር ለዘላለሙ አሜን ሰላም ለይስሐቅ ዘያግ ዘፈ ክሳዶ ለደኒን ወለተሀርዶ ምስለ አብርሃም በህየ ከመይፈጽም ፈቃዶ እግዚአብሔር እግዚ ውስተ ደብረ ራእይ ወሰዶ ሰበ ነጽሃ ልቡ ነጸረ ወንጹሀ እዶ በዚችም ቀን ዳግም እግዚአብሔር እስራኤል ብሎ ስም ያወጣለትን የአባቶች አለቃ የሆነ የያይቆብን የረፍቱን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን ይህም ቅዱስ በበጎ ስራ ሁሉ በመራራት በቅንነት በትህትና በለጋስነት የአባቶቹን የአብርሃምንና የይስቅን መንገድ የተከተለ ሆነ ወንድሙ ኤሳውም ብኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለ ጠላው ሊገድለው ይፈልግ ነበር ስለዚህም አባቱ ይስቅና እናቱ ርብቃ ያይቆብን ወደ ረብቃ ወንድም ወደ ላባ ሰደዱት እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔርን መላይክት በወጡ በውስጡ ሲወርዱ ሲወጡ በህልሙ እንዲህም አለ ይህ የሰማይ ደጅ ነው ከዚህም የእግዚአብሔር ቤት ይሰራል በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱን ልጆቹ ሊያንና ራሄልን አጋባው በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ ላባም የምሰጥህ ምንድን ነው አለው ያይቆብም ምንም የምትሰጠኝ የለም አሁን ወደፊት የምነግርህ የምነግርህን ነገር ካደረክልኝ ዳግመኛ በጎችን ፈጽሜ ጠብቃለሁ አለው አሁንም በጎች በፊት ይለፉና ከበጎች ሁሉ ጠጉራቸው ነጫጭ የሆኑትንና መልካቸው ዥንጉርጉር የሆነውንም ስለ ዋጋዬ ለይልኝ አለው አይነቱን ዥንጉርጉር ያልሆነውንና መልኩ ነጭ ያልሆነውን ሁሉ ግን ላንተ ይሁን አለው ላባም እንዳልክ ይሁን አለ በዚያች ቀንም ነጩን ቀዩንም ጽጉዥንጉርጉሩንም መልኩ ዳንግሌ የሆነውን የፍየሉንም አውራ ለይቶ ለልጆቹ ሰጠ በእርሱና በያይቆብ መካከል ሦስት ቀን የሚያስጌድ ጎዳና ርቀው ሄዱ ያይቆብ ግን የቀሩትን የላባን በጎች ይጠብቅ ነበር ያይቆብም የልምጭ በትርንና ታላቅ የሎሚ በትርን ወስዶ ቅርፍቱን ልጦጥ አለው ያይቆብም የላጣቸው በትሮች ነጫጭ ሆነው ታዩ እነዚያንም በትሮች በጎች በሚጠጡበት ገንዳ ላይ ጣላቸው በጎቹ ውሃ ሊጠጡ በመጡ ጊዜ እነዚያ በትሮች በፊታቸው ሆነው ይታዩ ዘንድ መጥተውም በጠጡ ጊዜ እነዚያን በትሮች አስመስለው ጸንሰው ነጩንና ዘመ ነጩንና ሐመደ ክቦውን ወለዱ የአይቆብም አውራ አውራዎቹን በጎች ለየ አውራ አውራውንም ከለየ በኋላ እንስት ንስቶቹን በጎች ለይቶ ዥንጉርጉር ሐመድ ክቦና ነጭ በሆኑ አውራዎች ፊት አቆማቸው የራሱንም በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያይቆብ እጅግ ፈጽሞ ባለ ሆነ ሴቶችንም ወንዶችንም አገልጋዮችን ገዛ ብዙ ከብት ላሞችን በጎችን ግመሎችንና አህዮችንም ገዛ የአይቆብም ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ እንደ ሰው ሲታገለው አደረ ከእርሱም ጋር ሲታገል እንዳልቻለው ባየ ጊዜ እርሱም እርም የሚሆንበት ሹልዳውን ያዘው ጎህ ቀዷልና ልቀቀኝ አለው ካለቀከኝ አለቅህም አለው ስምህ ማን ይባላል ቢለውም ስሜ የአይቆብ ነው አለው እንግዲህ ስምህ የአይቆብ አይባል እስራኤል ይባል እንጂ አለው ከእግዚአብሔርና ከሰው ጋራ መታገልን ችልሃልና ከዚህም በኋላ ስለ ልጁ ዮሴፍ ብዙ ሀዘን አገኘው ወንድሞቹ ወደ ግብፅ ሽጠውታልና በጠየቃቸውም ጊዜ ክፉ አውሬ በልቶታል አሉት ከልቅሶም ብዛት የተነሳ አይኖቹ ታወሩ ከዚህም በኋላ ታላቅ ረሃብ ሆነ በግብፅ አገር እህል የሚሸጥ መሆኑን የአአይቆብ ሰማ ስንዴ ይሸምቱ ዘንድ ልጆቹ ላካቸውና ወደ ዮሴፍ ደረሱ ንጉስ ሆኖም አግኝተው ተሰገዱለት ወንድማቸው እንደሆነ አላወቁትም ነበር እርሱ ግን አውቋቸዋል ስንዴውንም ሰጥቶ አሰናበታቸው ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለ ሸጣችሁኝ አትፍሩ እመግባችሁ ዘንድ በፊታችሁ እግዚአብሔር ለህይወት ልኮኛልና አላቸው አሁንም ፈጥናችሁ ይዱና ለአባቴ ንገሩት ልጅህ ዮሴፍ እንዲህ ይላል በሉት ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛል ፈጥነህና በዚያ ልኑር አትበል ስለዚህም እስራኤል ወደ ግብፅ አገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ ረፍቱም በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸውን መረቃቸው ትንቢትንም ተናገራላቸው ዮሴፍንም ልጆች ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው መረቃቸውም ከዚህም በኋላ በ137 እድሜው በሰላም በፍቅር አረፈ ለእግዚአብሔር ምስጋና ይሁን እኛንም በአባታችን በያይቆብ ጸሎት ይማረን በረከቱም ከኛ ጋር ትኑር ለዘላለሙ አሜን ሰላም ላአይቆብ እንተወለደ ነገሥተ ወለደብተራስም ካህናተ ባሃበሰዋስ ወርእየ እንዘይነውም ሌሊተ ተነበየ ለአይዛብ መንገለ ኣሚን ሚጠተ ሓውልተ እብን አመቀብ አዘይተ ሰላም እብል ለዘበጀጋይ ዘኢተሃሃዙ አብርሃ አብረሃም ቋያይቆብ ለእልኡ ለኣቀብተ ትእዛዙ እም ቅን ዓለም መሪር ወም ክሉ ትካዙ እሉ ክቡራን ህቡረ በዕለተ ግእዙ መምህራን እኒ ገቢረ በዓል አዘዙ በዚችም ቀን አባ በርሰቦ ደቀ መዛሙርቶቹን ከሆኑ ከአስራ ሁለት መነኮሳት ጋር ደግሞ ከፋርስ ንጉስ ከፈረሶች ባልደራሱ ጋርና ስድስት ሺህ ከሆኑ ከኤስድሮስ ማይበር ጋር በሰማይትነት ሞተ በረከታቸውም ትድረሰል ዘላለሙ አሜን ሰላም ለበርሳቦ ዘኤ አለ ሃይማኖት አመተካሄዶ ንጉሥ ዋሰፈ ሀብታት ድራ አቅረበ ደቂቆ ለእግዚአብሔር መስዋይተ ኢደንገጸ ልቡ ወይፈራ ሞተ እንዘያነብሩ በክሳዱ ስሁለ መጥባይተ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዝጭ ቀን ክመቤታችን ከቅድስ ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ ለእርሱም ምስጋና ይሁን አሜን ለዘላለሙ በዝችም ቀን የኤጲስቆጶሳትና ቴዎስ በሰማይትነት ሞተ በዚችም ቀን የአባ ዮሐንስ አጺር ወደ አስቄጥስ ገዳም የሥጋው ፍልሰት ሆነ ዛቅረብኩ ማይሌተ አዘኪርያ የላፈ ምለተ ጽምዱ ከዘልፈ አነብብ ተወከብ ዘነዴቴ መጽሐፈ እንተረሰይ ከእግዜዎ ጸሪቀ መበለት ውኩፈ ብላን ዘተርፈ ነቢያት ቅዱሳን ዋህርያት ሰባክያን ሰማይቶ ጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን ስካረጋዊ ሊቆኑስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ አቃሎ በእዝነ መንፈስ በጸሎተ ሙ ማርያ ማራቂ ተኩሉ ስውረ ኢየሱስ ክርስቶስ የሰማነውን በእዝነ ልቡናችን ያው ልብን ያሳድርብን አምላካችን ከቅዱሳን አባቶቻችን ከአብርሃም ከይስቅ ያዕቆብ ቅዱስ ዮሴፍ ከሌሎችም ደጋጎች አባቶቻችን በረከታቸውን ያውልብን። አቡነ ዘበ ሰማያት ይትቀደስ ስምከ ትምፃ መንግስትከ ወይ ኩን ፈቃድከ በከመ በሰማይ ከማሁ በምድሪ ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግለነ አበሳነ ወጀጋየነ ከመንህ ነኒ ንህድግ ልዛበሰለነ ኢታባኣን ነግዚኦ ዝተመንሱት ኣላ ድነነ ወባልሃነም ኩሉ እኩይ ስመዚኣ ከይ እቲ መንግስቲ ሃይል ወሰባት ላለመ በሰላም በሰላመ ቅዱስ ገብርኤል መላክ ወግ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ መእግዚኣብሄር ፀባወት ሰላም ለኪ ብሩክ ታንቲ አንስት ወብሩክ ፍሬ ከርስኪ ተፈሲ ፍሲ ጦ ምን ተጸጋ እግዚአብሔር ምስሌኪ ሰዓሊ ሰአሊ ወጸሊ ምህረተ ሀበ ፍቁር ወልኪ ኢየሱስ ክርስቶስ ከመይ ስራ ይለና አጣው ኢነ ነብኪ ኦቶ ወሰራ የሃጢያት ኢየሱስ ክርስቶስ ስረ የሃጢያት የ ኩሉ ህዝብ ከማይሰራ ሃጢያት እግዚአብሔር ይፍታ የጸሎትና የንስሐ መርክ ማህበር በወንድማችን የኔነ ተስፋ የአስተባባሪነት በሁለት ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል ማኅበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ አገልግሎቶቻችን አረጋውያንና ሕፃናትን በወር 20 ዶላር መደገፍ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ የአብነት ትምህርት ቤቶችን መደገፍ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ በማህበራዊ ሚዲያ ትምህርቶን ጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ በአዲስ አበባ ጀሞና ኮተቢ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር 20 ዶላር በአመት 240 ዶላር እንደግፋለን በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል በገጠር የሚገኙ እና ታሪካዊ ገዳማትን የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት የበረሃ ጉዞ የመንገድ መደርመስ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶችንና እናሶችን እየረዳን እንገኛለን በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት አምስት ዓመታት በአሜሪካ በካናዳ በአውሮፓ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድምህቶቻችን ቤተ ክርስቲያንና የንስ አባት በማጣት ለሚቃጠሉ የንሳ ትምህርቶችን በማቅረብ የንስ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን ወደፊትም ከዚህ በበለጠ በአገልግሎት እንተጋለን በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስ መርከብ የዩትብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ይተጋሉ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርመውን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሰጋት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑን የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ ለወዳጆም ያጋሩ የፌስቡክ እና የዋትሳፕ ፔጃችን አባል ይሆኑ ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ